ሰላም ይብዛላችሁ፣ እንደምን አላችሁ? ዛሬ ደግሞ አጭር ቴክኒክ ይዤላችሁ ነው የመጣሁት። ይህም ቴክኒክ ምንድን ነው? ግራ እና ቀኝ ሲሰነዘርብን እንዴት እኛ ደግሞ በዛ ውስጥ ማጥቃት እንዳለብን ነው። እና ኦፖዚት፣ አሁን ለምሳሌ ግራ ሲመጣብን እኛ ቀጥታ ቀኝ እንገባለን ማለት ነው። እንደገና ደግሞ ግራ ሲመጣብን ማነው ቀኝ ሲመጣብን ደግሞ እኛ ግራ እንገባለን ማለት ነው። እንደዚህ ብለን ማለት ልክ ምንም እንትን የምናደርገው ነገር የለም። እሱ በሚያመጣው ነገር ላይ ነው የምናጠቃው። እሱ አንደኛ ነገር ተከላክለ አምልጠንም ነው የምናጠቃው ማለት ነው። ልክ የእሱ ግራ ሲመጣብን እኛ ቀኝ እንገባለን ማለት ነው። የእሱ ግራ በዚህ ያልፋል ማለት ነው። እንደገና ደግሞ ቀኙ ሲመጣብን የእኛ ደግሞ ግራ ይገባል ማለት ነው። ይህንን በተመለከተ አሳያቸዋለሁ እና ለዚህ የሚጠቅም ደግሞ ስራ ምክንያቱም እጆቻችን ፈጣን እንዲሆኑ ጠንካራ ምት እንዲኖርና ያ ምታችን ደግሞ ቀጥታ አገጩ ላይ ሲያርፍ ሊጥል የሚችል ወይም ሊያደነዝ የሚችለው ምትን የሚፈጥሩ 5 ኪሎ በሆነ ኳስ ክብደት፣ በዛ ደግሞ ስራዎችን አጭር አድርጌ እሱንም አቀርብላቸዋለሁ ማለት ነው። እንግዲህ ያው ከብዙ ጥቂት ታገኛላችሁ ብዬ አስባለሁ ማለት ነው። እና በጥንቃቄ ነው የምንሰራው ገባችሁ? ብና በኮንፊደንስ እርግጠኛ ሆነን ነው ገባችሁ? ቦክስ እንደዛ አይነት ስራ ነው የሚጠይቀውም የሚፈልገውም። እና ልክ የእሱ ግራ ሲመጣብን እኛ ቀኝ እንገባለን ማለት ቀጥታ። እንደገና ደግሞ ልክ ቀኝ ሲመጣብን ግራ እንገባለን ማለት ነው። ስለዚህ እጆቻችን ብቻ አይደለም እስከ ሰውነታችን እና ይሄ በኳሱም የማሳያችሁ ከሰውነታችን ጋር እንዴት እንደሆነ ጥቅሙ ያው ይሄኛው ኃይለኛ ምት እንዲሆንልን ይጠቅመናል ማለት ነው። ሁለተኛ ነገር ደግሞ ምንድነው ያ ጥቅሙ? ሰውነታችን በቃ እንዲህ እንድንገፋ ይጠቅመናል ማለት ነው። እና ምንሰራቸው በሙሉ ኳሱን እንዲያርገን ነው የምንሰራው ማለት ነው። እና ሁለቱን ማሳያቸዋለሁ። ከሰው ጋር ነው የምሰራው አሁን፣ ቀጥ እያሳያቸዋለሁ ማለት ነው። ልክ የእሱ ጃምፕ ሲመጣብን እኛ ቀኝ እንገባል ከሰው እንዲህ እንዲያለ የምንገባው ከሰውነታችን ጋር አያችሁ፣ ከሰውነታችን ጋር ይህንን እንገባለን ማለት ቀጥታ እዚህ ላይ ነው የምናገኘው ማለት ነው። ልክ ቀኙ ሲመጣብን እኛ ደግሞ ወደ ውስጥ ከዚህ ጋር እንገባለን ማለት ነው። ይሄ በጣም አስፈላጊ ነገር ነው። ሌላ ጊዜ ግን ግራ ሲመጣ ወደዚህ በዚህ ነበር አሳልፈን የምንሄደው የነበረው አይደለ? አሳልፈን ነበር። ልክ የእሱ ግራ ሲመጣብን እኛ እጁ አልፎ እንዲህ ነበር እንገባ። አሁን ግን ቀጥታ ነው እንገባው እንደዚህ በኮንፊደንስ ምንም የሚያሰጋ ነገር የለም ማለት ነው። ኮንፊደንስ ነው። ሆፕ ልክ ቀኝም ደግሞ ሲመጣ ሆፕ በራሱ የእሱ ወደዛ ይሄዳል፣ እኛ እዚህ ላይ እንገባለን ማለት ነው። ይህን በተመለከተ ነው ማሳያቸው። ይሄ እንደነገርኳችሁ 5 ኪሎ ነው። ይሄ 5 ኪሎ 5 ኪሎ ነው እና ይሄ በጣም አስፈላጊ ነው። 5 ኪሎ ነው እና እንደነገርኳችሁ ነው። ይህን ይመስላል። በዚህ ነው የምንጠቀመው። ከዚህም ካለ የሌላ ነገር ካለ 5 ኪሎ 6 ኪሎ ከዛ ባይበልጥ ጥሩ ነው። ከ5 ኪሎ ባያንስ ጥሩ ነው። ይህንን ሆፕ ሆፕ ይህን ሆፕ እንደገና ደግሞ ይህ እንደዚህ ዘን ልቀጥታ ከዚህ ይሄን ሆፕ መግፋት ሆፕ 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 ይሄ ሚንስ ልክ እንደዚህ ከዚህ ጃምፕ በምንሰነዝበት ጊዜ ግራና ቀኝ ይህንንም ሆፕ ይህንንም ሆፕ ይሄ ለዚህ ይረዳናል ማለት ነው። ምንጭቅ ስናደርግ ይሄ በጣም አስፈላጊ ነው። ከዚህ እንዲህ ከዚህ የምንደርሰው እንዲህ ብለን ሆፕ ከዚህ ሜኑ ሆፕ ስናደርግ ኃይል አለን። ስለዚህ ስንሰነዝር እስከ ሰውነታችን